አልማዝ አያናና ገንዘቤ ዲባባ በአምስተርዳም ማራቶን ለመጀመሪያ ጊዜ እንደሚሳተፉ አዘጋጆቹ አስታወቁ። የ2016 የሪዮ ኦሎምፒክና የሁለት ጊዜ የዓለም ሻምፒዮና አልማዝ አያና ከወሊድና ከጉዳት መልስ ወደ ውድድር የገባች ሲሆን ባሳለፍነው እሁድ በእንግሊዝ በተደረገ ግሬት ኖርዝራን ግማሽ ማራቶን ተሳትፋ ኬንያውያኑን ሄለን ኦብሪንና ፔረስ ጀፕችርችርን ተከትላ ሶስተኛ ሁና ማጠናቀቋ የሚታወስ ነው። ከሰባት ዓመታት በፊት የ1500 ሜትር ክብረ ወሰንን ያሻሻለችውና እስካሁንም የክብሩ ባለቤት የሆነችው ሌላኛዋ ኢትዮጵያዊት አትሌት ገንዘቤ ዲባባም በዚህ ውድድር ለመጀመሪያ ጊዜ እንደምትሳተፍ ነው አዘጋጆቹ ይፋ ያደረጉት። የ31 ዓመቷ ገንዘቤ ዲባባ ከዚህ ቀደም በ2020 የቫሌንሲያ ግማሽ ማራቶን ለመጀመሪያ ጊዜ ተሳትፋ ፈጣን ሰዓት በማስመዝገብ ማሸነፏ የሚታወስ ነው። ከሁለቱ አትሌቶች በተጨማሪም ፀሐይ ገመቹ በዚህ ውድድር ለመጀመሪያ ጊዜ ትሳተፋለች ተብሏል። የአምስተርዳም ማራቶን ጥቅምት 6 2015 ይደረጋል። ፋሲል ከነማ በአፍሪካ ኮንፌዴሬሽን ዋንጫ ከዚህ በፊት ከነበረው ጉዞ የተሻለ ታሪክን እንዲያስመዘግብ ጠንካራ ዝግጅት እያደረጉ መሆኑን የቡድኑ አባላት ተናገሩ። ከዚህ ቀደም ያገኘነው ልምድንም ይጠቅመናል ብለዋል። አሰልጣኝ ኃይሉ ነጋሽ በበኩላቸው ቡማሙሩን 3-0 ብናሸንፍም ጨዋታው ገና አላለቀም ብለዋል። ሀብታሙ ካሴ በዝርዝር ተመልክቶታል። በአፍሪካ የክለቦች ኮንፌዴሬሽን ዋንጫ እየተሳተፈ የሚገኘው ፋሲል ከነማ በቅድመ ማጣሪያው የመጀመሪያውን ዙር ጨዋታ 3-0 በማሸነፍ ወደ ቀጣዩ ዙር የማጣሪያ ጨዋታ የማለፍ እድሉን አስፍቷል። የፊታችን አርብ ከቡሩንዲው ቡሙማሩ ጋር የመልስ ጨዋታ ያለበት ፋሲል ጨዋታውን በአሸናፊነት ለመወጣትና ውጤቱን አስጠብቆ ለመውጣት ጠንካራ ዝግጅት እያደረገ መሆኑን የቡድኑ ተጫዋቾች ተናግሯል። ያው የመልስን ጨዋታ ደግሞ ያው በጥንቃቄ ለመጫወት ያው ለማሸነፍ ነው እዛ የምንሄደው እና አሪፍ ዝግጅት እያደረግን ነው። መጀመሪያም ቀድመን በደንብ ነበር የተዘጋጀ ነው። የዛም ውጤት ሜዳ ላይ እንትን አሳይተናል። አሁን ለመልሱ ጨዋታ አርብ ላለው ጨዋታ ሁላችንም ትኩረት አድርገናል። ለት ያለን ዝግጅት አሪፍ ነው። መነሳሳቱ ምናምን ልጆቹ ጋርም ያለው ነገር አሪፍ ነው። ትሬኒንግ አሰልጣኞቹ የሚሰጡንም በአግባቡ እየሰራ ነው። ከመጀመሪያው ጌም የተሻለ ነገር ለማምጣት አሁንም እየተዘጋጀ ነው። ከኮችንግ ስታፉም የሚሰጠን ያ ስለሆነ ዝግጅታችን አሪፍ ነው በጣም። ፋሲል ከነማ በዝውውር መስኮቱ ወሳኝ የሚባሉ ተጫዋቾችን አጥቷል። በምትካቸው ቡድኑን ይጠቅማሉ ተብለው የታሰቡ ተጫዋቾችም አጼዎቹን ተቀላቅሏል። ታፈሰ ሰለሞን ደግሞ አዲሱ ቡድኑ የተቀላቀለ ተጫዋች ሲሆን በመጀመሪያው ጨዋታም ኳስን ከመረብ ጋር አዋህዷል፣ ጥሩ እንቅስቃሴም አድርጓል። አዎ ለእኔ ብዙም አልከበደኝም። ከቡና ወጥቼ ወደ ፋሲል ስቀላቀል ያው ፋሲል ትልቅ ቡድን ነው እና መጀመሪያም ስመጣ ጠብቄው ነበረ ማለት ብዙም ጫና አልነበረብኝም እና በመጀመሪያ ጌምም ተቀይሬ ነው የገባሁት እና ጎልም አግብቼ ነው የወጣሁት። በጣም ነው ደስ ያለኝም። ቡድኑ ባለፉት 3 የአፍሪካ መድረክ ተሳትፎ ቅድመ ማጣሪያውን አላለፈም። በዘንድሮ የውድድር ዘመን ግን አዲስ ታሪክ ለመጻፍ ተዘጋጅቷል። ለዚህም ተጫዋቾችና አሰልጣኞች መዘጋጀታቸውን ነው የነገሩን። አምናም ስንወጣ ከቻምፒዮንስ ሊጉ በሜዳችን በሰራነው ስህተት ነው። ሜዳችን ላይ አቻ 2 እኩል ወጥተን እዛ ሄደን 0-0 ፋሲል ጋር። አሁን ይሄኛውን ጨዋታ እዚህ በሜዳችን ማሸነፋችን በጣም ጥሩ ነው። ምክንያቱም ግን ጌሙ አልቋል ማለት አይደለም። ያ 3-0 ማሸነፋችን አለቀ ማለት አይደለም። 70-80% እድል ቢኖረንም ከፊት ላለብን ጌም እየተዘጋጀን ማለት ገና እንደ አዲስ ነው። በእግር ኳስ የሚፈጠረው ነገር ስለማይታወቅ በዛም ሜንታሊቲ ነው ልንሄድ የምንችለው እንጂ እዚህ አሸንፈናል ብለን የሚያኮረረን ውጤት አይደለም። እግር ኳስ የሚፈጠረው አይታወቅም፣ እናውቃለን ዓለም ላይ የሚካሄደውን ነገርና ውጤት የመቀየር ነገር ይኖር። ያ እንዳይኖር በስነ ልቦናም ከኮችንግ ስታፉ የተሰጠን ያለው ነገር አሪፍ ስለሆነ በዛ ሜንታሊቲ አሸንፈን መምጣታችን አሪፍ ነው። ያንን ሞራል ይዘን እዛም የተሻለ ውጤት ከሜዳ ውጭ የተሻለ ውጤት ለማምጣት ነው የምንሄደው። አሁን ደግሞ እየጠቀመን ይመስላል ብለን የምናስበው ሁላችንም ልምድ አግኝተንበታል ከአመት አመት እና ልምዱ ጠቅሞናል ብዬ አስባለሁ። አድቫንቴጅ ሊወስዱ የሚችሉ እነሱ ሙሉ ውድድር የሚጫወቱት ፕላስቲክ ሜዳ ስለሆነ ምናልባት እዛ ካልሆነ በስተቀር ሁለታችንም ሁለት እኩል አድቫንቴጅ ነው ይዘን የምንገባ፣ የተሻለ ውጤት ይዘን እንመጣለን ብዬ አስባለሁ። ያው ኳስ እንግዲህ እንደገመትከው አይደለም፣ ግን እኛ ያ እንዳይፈጠር ጥንቃቄዎችን አድርገን እንዲሁም አሸንፈን ለመምጣት ነው አሸንፈን ወደ ቀጣይ ዙር ለማለፍ ነው የምናስበው። አጼዎቹ ቡማሩን በደርሶ መልስ ድምር ውጤት ካሸነፉ ከቱኒዚያው ሴፋክሰን ጋር ነው የሚጫወቱት። አሰልጣኝ ኃይሉ ነጋሽ ግን ቅድሚያ ከፊታችን ያለውን ካጠናቀቅን በኋላ ነው ስለ ቀጣዩ ተጋጣሚያችን ማሰብ የምፈልገው ሲሉ ነው የተናገሩት። መጀመሪያ ይሄኛውን ነው፣ ቀጣይ ከዛ በኋላ ነው ስቴፕ። ይህን ካለፍክ በኋላ ነው ስለዛ የምታስበው እንጂ ይሄኛውን ሳትጨርስ ወደዛኛው ገና አላስብም።
ከ2009 ዓመተ ምህረት ጀምሮ በኢትዮጵያ ፕሪሚየር ሊግ ጠንካራ ተፎካካሪ የሆነው ፋሲል ከነማ በዚህ ዓመት እቅዱም በኮንፌዴሬሽን ዋንጫ አዲስ ታሪክ ማስመዝገብና የኢትዮጵያ ፕሪሚየር ሊግ ዋንጫን ማንሳት እንደሆነ አሰልጣኙ ተናግሯል። የውድድር ዘመኑን የመጀመሪያ ጨዋታቸውን በድል የተወጡት አጼዎቹ የፊታችን አርብ ታንዛኒያ ላይ በአዛም ኮምፕሌክስ ስታዲየም የመልስ መርሃ ግብራቸውን ያከናውናሉ። ፋሲል፣ ክቡራትና ክቡራን ተመልካቾቻችን፣ ከኢቲቪ ዜና ለእኩለ ቀን የተዘጋጁት የስፖርት ዜናዎቻችን በዚህ ተጠናቀዋል። ከዜናዎቹ ጋር ደግነት መኩሪያ ነበርኩ። ጤና ይስጥልኝ።